ኢትዮጵያና ሱዳን በሀገራቱ መካከል ያለውን ሁለንተናዊ የሁለትዮሽ ግንኙነት ላይ ምክክር አድርገዋል በሱዳን የኢፌድሪ ባለሙሉ ስልጣን አምባሳደር ይበልጣል አምሮ ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ አልሳድቅ አሊ ጋር ውይይት እንዳደረጉ የተሰማ ሲሆን በውይይቱም አምባሳደር ይበልጣል በሁለቱ ሀገራት መካከል ልዩነት የሚታይባቸውን የድንበርና የህዳሴ ግድብ ጉዳዮች ለመፍታት ተቀራርበ መስራት ተገቢ እንደሆነ ገልጸዋል በተጨማሪም መተማ ገለባት የድንበር ኬላ ለዜጎች እንቅስቃሴ ክፍት እንዲደረግ ወደ ሀገራቸው ለመመለስ የሚፈልጉ ኢትዮጵያውያን በኢሚግሬሽን ባለስልጣናት ከቅርበ ጊዜያት ወዲህ የተጣለው የመውጫ ክፍያ እንዲሰረዝ ወይም የኢትዮጵያውያኑን ኑሮና ገቢ ሁኔታ ማከል እንዲሆን ጥያቄ አቅርበዋል። የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ አልሳዲቅ አሊ በበኩላቸው በኢትዮጵያና ሱዳን መካከል ያለው ግንኙነት በልዩ ሁኔታ የሚታይ መሆኑን ጠቅሰው በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር የተጀመሩ እንቅስቃሴዎችን አጠናክሮ መቀጠል እንደሚገባ በመጥቀስ የመተማ ገለባት ድንበር እንዲከፈትና የመውጫ ቪዛ ጉዳይ እልባት ያገኙ ዘንድ እንደሚሰሩበት ገልጸዋል እንዲሁም በሁለቱ ሀገራት መካከል ያለውን ግንኙነት ካለበት ደረጃ ለማሻሻል የሚስተዋሉ ጅምር እንቅስቃሴዎችን ለማስቀጠል በድንበርና በዳሴ ግድብ ጉዳይ እንዲሁም በሌሎች ስትራቴጂ ጉዳዮች ዙሪያ ተቀራርቦ ለመነጋገርና የጋራ መፍትሄዎችን ለማበጀት የሚያስችሉ እንቅስቃሴዎችን ለማከናወን ከመግባባት ላይ መድረሳቸውን ይዚ ያዘግበዋል ባለፉት ስድስት ወራት በአዲስ አበባ ከተማ አስተዳደር ለ227500 ስራ ፈላጊዎች የስራ ዕድል ለመፍጠር ታቅዶ ለ297696 ዜጎች የስራ ዕድል መፍጠር መቻሉን የከተማ አስተዳደሩ ከንቲባ ዳነቻ ቤቤ አስታውቀዋል ከንቲባዋ ይህን ያስታወቁት በከተማ አስተዳደሩ ምክር ቤት አንደኛ መደበኛ ስብሰባ ላይ ያስተዳደራቸውን የግማሽ አመት ሪፖርት ባቀረቡበት ጊዜ ነው እየተካሄደ በሚገኘው በዚሁ ስብሰባ ሌሎችም በርካታ አፈጻጸሞችም ተገልጸዋል የከተማዋን ኢንቨስትመንት ለማሳደግ በተደረገው እንቅስቃሴ ለ899 ድርጅቶች የኢንቨስትመንት ፈቃድ መሰጠቱ የተገለጸ ሲሆን ከገበያ አንጻር ባለፉት 6 ወራት 2653 ቢሊየን ብር ለመሰብሰብ ታቅዶ ከቅድ በላይ 3145 ቢሊየን ብር ተሰብስበዋል ተብሏል በሌላ በኩል በ46 ቢሊዮን ብር በጀት እየተገነባ መሆኑ የተነገረው የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት በግማሽ ዓመቱ የግንባታ አፈጻጸሙ ከነበረበት 60 ከመ ወደ 745 በመቶ ማድረስ የተቻለ ሲሆን የታላቁ ቤተ መንግስት የመኪና ማቆሚያ ግንባታ ከነበረበት 83 ከመ ወደ 851 በመቶ ማድረስ ተችሏል ተብሏል ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ዛሬና ነገ በሚያደርገው ቆይታው በተለያዩ አጀንዳዎች ላይ ውይይት ያደርጋል ተብሎ ይጠበቃል የከተማ አስተዳደሩን የስድስት ወራት እቅድ አፈጻጸምን ቅድሚያ ሰጥቶ የሚገመግም ሲሆን የአዲስ አበባ ፍርድ ቤቶች የስድስት ወራት አፈጻጸም የመሬት ይዞታ ና ካሳ ጉዳዮች አቤቱታ ሰሚ ጉባኤ ለማቋቋም የወጣ ርቂቅ ደንብ ተወያይቶ ማጽደቅ እንዲሁም ልዩ ልዩ ሹመቶችን ማጽደቅም የምክር ቤቱ የሁለቱ ቀናት አጀንዳዎች መሆናቸውን ለማወቅ ተችሏል የዚህን ዜና ዝርዝር በምሽቱ የዜና ጎጃችን እንመለስበታለን የኦሮሚያ ክልል በአማራ አፋርና ሶማሌ ክልሎች በጦርነትና በድርቅ ሳቢያ የተጎዱ ወገኖችን መልሶ ለማቋቋም የሚውል በድምሩ የ200 ሚሊየን ብር ድጋፍ ማድረጉ ተነግረዋል ከዚህ ድጋፍ ውስጥ መቶ ሚሊየን ብሩ በአማራ ክልል በጦርነት ሳቢያ ጉዳት ለደረሰባቸው ወገኖች መልሶ ማቋቋሚያ የሚውል ነው የተባለ ሲሆን በተመሳሳይ በአፋር ክልልም ጦርነቱ ጉዳት ያደረሰባቸውን ወገኖች ለማገዝ የ50 ሚሊየን ብር ድጋፍ ማድረጉ ተገልጿል በተጨማሪም በሶማሌ ክልል በድርቅ ለተጎዱ ወገኖች የሚውል 50 ሚሊየን ብር ድጋፍ እንዳደረገም ተነግሯል ይህ ድጋፍ ምንም እንኳን የኦሮሚያ ክልል ድርቅን ጨምሮ በተለያዩ ችግሮች ውስጥ ቢሆንም ካለው ላይ ለማካፈል የተደረገ መሆኑን የክልሉ ርዕሰ መስተዳድር ሽመልስ አብዲስ ገልጸዋል ዜናው የኤቢሲ ነው በተመሳሳይ የድጋፍ መረጃ ደግሞ በኩዌት የሚኖሩ ኢትዮጵያውያን እኔም ለሀገሬ በሚል በጦርነቱ ለተጎዱ ወገኖች 400 ሺህ ብር ድጋፍ ማድረጋቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አመልክቷል ሚኒስቴሩ በማህበራዊ የተሰስር ገጹ እንደገለጸው ኢትዮጵያውያኑ ድጋፉን በጦርነቱ ለተጎዱ ወገኖች ለዕለት ደራሽ እርዳታ ና ለመልሶ ማቋቋም በተዘጋጀ የባንክ ሂሳብ ገቢ አድርገዋል እንዲሁም አገራዊ ጥሪውን ተቀብለው ወደ አገር ቤት የመጡ ዳያስፖራዎች በአማራና በአፋር ክልሎች በአሸባሪነት በተፈረጀው የህወት ቡድን የተጎዱ የጤና ተቋማትን መልሶ ለማቋቋም ከ8 ሚሊዮን ብር በላይ የሚገመቱ የህክምና ቁሳቁሶችን ና ድጋፍ አድርገዋል ተብሏል ድጋፉን ያደረጉት በውጭና በሀገር ውስጥ ያሉ የበጎ አድራጎት ማህበራትና ግለሰቦች ሲሆኑ በጦርነቱ ሳቢያ ጉዳት የደረሰባቸውን ጤና ተቋማት መልሶ ለማደራጀት እንደሚያግዝም የጤና ሚኒስቴር በማህበራዊ የተሰሰር ገጹ አስታውቋል ኢቤስ ቴሌቪዥንን እየተመለከታችሁ ነው ከኢቤስ አዲስ ነገር የዜና ዝግጅት ክፍል የኩለቀን ቀን ዜናዎችን እየነገር ናችሁ ነው በጥር ወር ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 345 ከመቶ የዋጋ ግሽበት መመዝገቡን የኢትዮጵያ ስታስቲክስ አገልግሎት አስታውቋል አገልግሎቱ የዘንድሮ የጥር ወር ካሳለፍነው ዓመት ተመሳሳይ ወር ጋር ከነበረው የምግብ ዋጋ በ 399 ግሽበት ጭማሪ ማሳየቱንም ጨምሮ አስታውቋል በእህልና አትክልቶች ላይ ደግሞ በወሩ መጠነኛ ቅናሽ የተስተዋለ ሲሆን የምግብ ዘይትና ቅመማ ቅመም ወተት እንዲሁም በቡናና ለስላሳ መጠጦች ላይ ጭማሪ መስተዋሉን አመላክቷል በሌላ በኩል ምግብ ነክ ያልሆኑ ቁሳቁሶች ላይ የ27 3 በመቶ ጭማሪ ያሳየ ሲሆን የጥር ወር አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ12 ከመቶኛ እና የምግብ ኢንዴክሱ ክፍሎች በ08 ከመቶ መጠነኛ ጭማሪ ያሳይቷል ተብሏል በተመሳሳይ የኢትዮጵያ ስታሴክስ አገልግሎት ለአዲስ ነገር በላከው መግለጫ ምግብ ነክ ያልሆኑ የዋጋ ግሽበት በ16 ከመቶ ጭማሪ ማሳየቱንም ገልጿል በሌላ ዜና በአራት ደቂቃ ውስጥ የኮቪድ የላቦራቶሪ ውጤት ይፋ የሚያደርግ መሳሪያ ይፋ ሆኗል የኮሮና ቫይረስ በተከሰተ ሰሞን በትንሹ ከአራት ለሚበልጡ ቀናት ይቆይ የነበረው የኮቪድ ምርመራ ውጤት በአሁኑ ወቅት ግን በቻይና ሻንጋይ ፋዳን በተሰኘ ዩኒቨርሲቲ የሚገኙ ሳይንቲስቶች በአራት ደቂቃ ውስጥ የኮቪድ የላቦራቶሪ ምርመራ ውጤት ይፋ የሚያደርግ አዲስ መመርመሪያን የፈጠሩ ሲሆን በከፍተኛ ደረጃ በኮቪድ የተጠቁ ህሙማንን መለየት ያስችላልን ተብሏል መሳሪያው 33 በኮቪድ የተያዙ ሰዎች ናሙናን ጨምሮ ኢንፍሉዌንዛ ትኩሳት ተኩሳት ያለባቸው ሌሎች ሰዎች ላይ ሙከራ እንደተደረገበት የተነገረ ይህ ፈጠራን መመርመሪያ ከህክምና ቦታዎች ውጪ በቤት ውስጥም ሳይቀር ምርመራ ለማድረግ የሚረዳ ስለመሆኑ ተገልጿል ዘገባው የአርቲ ነው በአየር ንብረት ለውጥ ሳቢያ በሚመጣ ድርቅ በቀጣይ 30 ዓመታት ውስጥ በቡናና ና አቮካዶ ምርቶች ላይ ጉዳት ሊደርስ እንደሚችል አንድ ዓለም አቀፍ ጥናት ይፋ አድርጓል ይፋ በተደረገው በዚህ ጥናት ላይ እንደተገለጸው እንደ ኤሮያን አጣጠር በ2050 የውጭ ምንዛሪ በሚያስገኙ ቡና አቮካዶ ምርቶች ላይ በአየር ንብረት ለውጥ ሳቢያ በሚከሰት ድርቅ የምርት መጠን ሊያሽቆለቁል እንደሚችል ተመላክቷል ከዚሁ ጋር በተያያዘም በቀጣይ የቡና ዋጋ በአለም አቀፍ ደረጃ እንደሚጨምር በጥናቱ የተተነበየ ሲሆን ይህም በአለም ላይ በሚሊዮን ለሚቆጠሩ ቡና ጠጫዎች አስደሳች ጊዜ እንደማይሆን ይፋ አድርጓል እንዲሁም በጥናቱ መፍትሄ ያላቸውን ምክር ሀሳቦችን ያመላከተ ሲሆን በተለይም ቡናን በአየር ንብረት ለውጥ ሳቢያ ከሚመጣ ድርቅ ለመከላከል አገራት በዋናነት ድርቅን ሊቋቋሙ የሚችሉ አዳዲስ አዲስ የቡና ዝርያዎችን በማዳቀል ና በማቅረብ በትናንሽ ማሳዎች ላይ ቡና የሚያመርቱ አርሶ አደሮችን ማገዝ እንደሚጠበቅባቸው ተጠቁመዋል ዘገባው የቲአርቲ ወርልድ ነው